ሬሳ የለኝም ደክሞኛል ድብር ብሎኛል መኪና ጥቻለሁ ለምትል ሰዎች ቀጥላችሁ ነው አለቃ ነዚህ ዘንገራው ያስ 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 የመጀመሪያ ነው ዛሬ እና በጣም ከተጠበቅኩት በላይ በጣም ደስ ይላል በጣም እና ያው ቀጣይም ለመሳተፍ አቅዶ አለኝ አንበሳ ወይ ወይ እንደም ባውን ቆመር ነው ጀምረሽ እንደንዴ ጨርሽ እችነችና እንብየው ይከነባይ ይከፈታልና ይገርሽ አትይሽ አሁን በጸብ ነው ይገርሽ አትይሽ
የመጀመሪያ ጊዜ ነው። አሰበው ቀላል የሚመስል ነገር ግን ጉዞውን ስንጀምረው ብዙ ነገሮችን አሸንፈን የምንደርስበት እንደሆነና ከባድ ቢሆንም ግን ሳሸንፍና ስደርስ እጅግ በጣም ደስ የሚል ስሜት ነው የተሰማኝ። በጣም ደስ ብሎኛል። አሸናፊ እንደሆንኩ አውቄያለሁኝ። ለሊስ ላይ ስነሳ አትችም ብለው ቤት ውስጥ ይዘው ይነበረ ደክሞ ይነበረ አሞ ይነበረ ትንሽ ህመም ተሰምቶ ይነበረ ግን ስመጣ ምንም ህመሙም የለ ሁሉም ነገር የለም ደስተኛ ሆኜ እየተመለስኩ ሰረ ሄዱ ወደ ፊት ወደ ፊት ሄዱ ሄዱ እዚህ እና ላይ አያችሁ ኢዝ ኦኬ ሻራ ፒች ጎበስ አሪፍ ነበረ። ማንም ሁሉም ሰው መጥቶ እዚህ አቅሙን ቢፈትን አሪፍ ነው ብዬ አስባለሁ። ስንሄድ ቀድሜ ነው የደረስኩት፣ ሁለተኛ ነው የደረስኩት። ስንመለስ ግን አሪፍ ነው። ሰበበኛ ሰዎች የምር ሰበብ አደርድሩ። ሰበብ ልደርድር ብል እንደኔ ሰበብ የሚደረድር የለም። በተለይ ዛሬ 10 ሰዓት ከቤት ልወጣ ሰፈራችን ጫካ ነውና 9 ሰዓት ነው ጅብ ሲጮህ የነበረውና እስከ 9 ተኩል ድረስ ባደምጥ ጅቡ ሊሄድልኝ አልቻለም። የምር በጣም በብዙ ስትራግል ውስጥ ነው የመጣሁት። ዛሬ ለመምጣት ከፈለጋችሁ ዜጋ ኑ፣ በጣም አሪፍ ነው። አቅማችሁ የቱ ጋር እንደሆነ ጉዳችሁን ታውቃላችሁ። እውነቴ ነውና አሪፍ ነው። አበረታታለሁ። ደስ ይላል። አሪፍ ነው። ነይ ከፊት ከፊት Go! ሃይኪንግ ጌምስ መጣ የመጀመሪያ ነው፣ ግን ከጠበኩት በላይ ነው ያገኙት። በጣም በጣም ደስ ይላል። በጣም ሙድጃ አይለነት ውሃ እንዳለ እኔ ጋር ነው ያለቀው። እውነቴን ነው። ትናንትና ስትነሺ ደውይልኝ አለች እና 10 ሰዓት ነው የምነሳው 10 ሰዓት ልደውልልሽ አልኳት። ኦኬ ደውይልኝ ከና ደወልኩላት። እኔ የዛን ሰዓት ስደውልላት ኢማጂኔሽን ጨርሻለሁ ቤቴ ውስጥ ማለት ነው። ምስጋና ምጽፈዋለኝ እሱን ጨረስኩ። ኢማጂኔሽን ጨርሼ ደወልኩልሽ ስንት ሰዓት? 10 ሰዓት ተኩል 10 ሰዓት ተኩል። ከዛ ስደውልላት ይዛኝ የምትመጣው ልጅ አልመጣችም። ከመጣች ከደወለችልኝ እመጣለሁ አለች። ኦኬ እሺ። ከዛ ታክሲ ይዤ 6 ኪሎ ከወረድኩ በኋላ ድጋሚ ደወልኩላት። ስደውልላት አይ ለኛ እንቅልፍ ውስጥ ናት እና ትመጣለች ብዬ አላሰብኩም።
ምንድነው ስላት ባለ መኪናው አቀረሽ ሶ አንቺ መኪና ካልመጣ አንቻት መጪ እኔ ብዙ ጊዜ ከ6 ኪሎ ቁስቋን በግሬ ነው መጣው ዛሬ ነው ተሳክቶልኝ በመኪና የመጣው እና ሰበብ አደርድሪ ብያት ነበር ተናንትና እንዳልጋጣሚ መጨረሻ ዛ ሳገኘት በጣም ነው ደስ ያለኝ አሸንፈለው ያ ሌሳ የለኝም ደክሞኛል ድብር ብሎኛል መኪና ጥቻለሁ ለምትል ሰው ቀጥላችሁ ነው ማንኛውም ነገር ሲጀምር ሆነ ከባ የቀለለ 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 ስለዚህ ነገ አንድ ነገር ከጀመራችሁ የመጀመሪያ ስለሆነ ማለት ነው ፓራዳይም በፉል ሬዚስታንስ ነው የሚመጣ ምክንያቱም 0% ነው ሁለተኛ ስታደርገው ገና በ99% ነው የሚመጣ ገና ይሄና ሰባት ጊዜ ስታደርገው ኦሬዲ ሆኗል ኢትስ ኖት አባውት ዘ ማስል በቃ አእምሮ መልቀቅ ሲጀምር ሰውነት ጉልበቱ አለና ከባድ ነገር ጀምሩ ይጮህባችኋል ግን ከሳምንት በኋላ ከሁለት ሳምንት በኋላ ከወር በኋላ ሌላ ጉዳይ አሁን ሀያት ወደ ኋላ መመለስ ይታይሻል እና አንድ የወደፊት ከሆንክ ወደ ኋላ የለ እኔ ድንቅ ነኝ አስበው አንቺ ድንቅ ነሽ አንተ ድንቅ ነህ እኛ ድንቅ ነን ትልቅ ህልም አለኝ ህልሜ ይቻላል አቅሜን ከመረዳቴ በፊት የማይቻል ይመስለኝ ነበር ከአንድ ወር በፊት ከኋላ አጓተት ነበር ግን አሁን ኮሃላ ደግም ያልመለስ አሁን ወደፊት አሁን ወደላይ የስ ስለዚህ በአጠቃላይ ትልቅ ሀሳብ ፈጥራለሁ ፍጻሜ ጀምራለሁ ከባድ ተአምር ትልቅ ድንቅ ስራ ሰራለሁ የመጀመሪያ አስጀምረው ፓራዳይም ይጮህብኛል ሊያስለቅሰኝም ይችላል ሁለተኛ ያው ነው ሶስተኛም ይከብደኛል ከዛ ግን መቅለል ይጀምራል አራተኛ አምስተኛ ስድስተኛ የቀለለ ሰባተኛ ላይ ቀለዋል ከዛ በኋላ ይሄ ተሳክቶ ሌላ ትልቅ ነገር በማሳካት ለኢትዮጵያ አፍሪካ ለዓለም ለመጪው ትውልድ ታሪክ አስቀምጫለሁ።